ከመረጃዎቹ ጋር መሳፍንት ሸቴም። ህገወጥ ተግባራትን ለመከላከል ከአጋርና ባለድርሻ አካላት ጋር እየሰራ መሆኑን የምዕራብ ጎጃም ዞን ፖሊስ መምሪያ አስታወቀም። የተለያዩ ጸጥታ አደረጃጀቶች፣ የሀገር ሽማግሌዎችና የሃይማኖት አባቶች በተገኙበት በፍኖተ ሰላም ከተማ አስተዳደር ከሰሞኑ የውይይት መድረክ ተከናውኗል። መረጃውን መንገሻ ይማማ አድርሰውናል፣ እንደሚከተለው ይቀርባል። የምዕራብ ጎጃም ዞን ፖሊስ መምሪያ ኃላፊ ምክትል ኮማንደር በቀለ አብዬ ከህልውና ዘመቻው መልስ በነበረው የሰላምና ደህንነት ተግባራት ዙሪያ ከህብረተሰቡ ጋር ምክክር መደረጉን አንስተዋል። ህገወጥ ጥይት ተኩስ፣ ማጭበርበር፣ ስርቆት፣ ህገወጥ ንግድና ሌሎች ወንጀል ነክ ተግባራትን ለመከላከል ፖሊስ ከህብረተሰቡና ከሌሎች የጸጥታ ኃይሎች ጋር በመሆን የመከላከል ስራ እየሰራ መሆኑን ያነሱት ኃላፊው ማህበረሰቡ ከጸጥታ ኃይሉ ጎን በመቆም የህገወጥነትን መከላከልና ሰላሙን ማስጠበቅ እንዳለበት አንስተዋል። ሰዎችንም ሰላም 24 ሰዓት ንሱ ማህበረሰብ 24 ሰዓት ሰርቶ በሰላም ያለ ስጋት ስራችን እንዲሰራ ከፖሊስ ጋር መቀናጀት አለበት፣ ከጸጥታ መዋቅሩ ጋር መቀናጀት አለበት። ምንድነው ቁርጠኛ መሆን አለበት። በየሰፈሩ ያለውን አደረጃጀት፣ የጥበቃ አደረጃጀት ብለው አላስፈላጊ የሆኑ ለጥፋት የተሰለፉ ሰዎች ሁሉ በመቃወም ጥቆማ በመስጠት በመያዝ መተባበርና አብሮ መስራት አለበት። ፍርሃትን ማስወገድ አለበት። የውይይቱ ተሳታፊዎች በበኩላቸው የጸጥታ ኃይሉን ከህልውና ዘመቻው መልስ በየአካባቢው ሰላምና መረጋጋት እንዳይፈጠር የሚንቀሳቀሱ አካላትን ህጋዊ መስመር ለማስያዝ ማህበረሰቡ ከጸጥታ ኃይሉ ጋር በመቆም ህገ ወጥነትን መከላከል እንዲችል፣ የሰላም ጉዳይ ለፖሊስ ብቻ የሚተው ሳይሆን ሁሉም በኃላፊነት ስሜት ሰላሙን እንዲያስከብር ትምህርትና ምክር እየሰጡ ስለመሆኑ ተናግረዋል። የሀገር ሽማግሌዎች የይስሙላ የሀገር ሽማግሌ ልንሆን አይገባም። መስዋዕትነት ልንከፍል የተዘጋጀን የአብርሃም በጎች መሆን መቻል አለብን። ፖሊስ ነፍስ የለውም እንዴ? ሚሊሻ ነፍስ የለውም እንዴ? ፋኖ ነፍስ የለውም እንዴ? ሌላው አካል ነፍስ የለው? ነፍስ አለው፣ ኃላፊነት ስለሆነበት ነው። ስለዚህ የሀገር ሽማግሌዎችም ከጸጥታ ኃይሉ በፊት ስሜትን የማቀዝቀዝ ምንድን ለማለት ተፈልጎ ነው? ምንም እንኳ አድማጭ ይጠፋ፣ ዛሬ አድማጭ የለም። በሚያሳዝን ሁኔታ በጣም ያሳዝናል። ከመናገር በስተቀር ተናግሮ እንኳ በጣም የሚገርማችሁ መድረክ ተፈጥሮለት እዚህ ስብሰባ ላይ መጥቶ ጥያቄ ጠይቆ ከመድረኩ ማጠቃለያ መልስ ሳይሰጥ ወጥቶ የሚሄድ አካል ነው ያለ። ስለዚህ የሀገር ሽማግሌው የይስሙላ የሀገር ሽማግሌ ሳይሆን እውነተኛ የሀገር ቀንዲል መሆን መቻል አለበት፣ አይከን መሆን መቻል አለበት እና ሰላም እጅግ በጣም አስፈላጊ እንደሆነ ለህዝብ፣ ለሀገር፣ ለልማት ሰላም እጅግ በጣም አስፈላጊ እንደሆነ እንሰብካለን። ሰላምን እጅግ በጣም ፈልጋት፣ ስታገኛት ደግሞ ተከተላት፣ አትልቀቃት ይላል። ለክፉ ሰዎች ሰላም የላቸው፣ ሰላም ያላቸው ለበጎ ሰዎች ነው ተብሎ ተጽፏል እና ይህን እናስተምራለን። በህገ ወጥ መንገድ ከባህር ዳር ወደ ሰቆጣ ሊጓጓዝ የነበረ ናፍጣ ከህብረተሰቡ በደረሰ ጥቆማ መያዙን የባህር ዳር ከተማ ሁለተኛ ዋና ፖሊስ ጣቢያ አስታወቀም። ስዩም መኮንን። በባህር ዳር ከተማ ፖሊስ መምሪያ ሁለተኛ ዋና ፖሊስ ጣቢያ የወንጀል ምርመራ ባለሙያ ዋና ሳጂን መስጋናዊ ሻምብል በህብረተሰቡ ጥቆማ መሰረት በፖሊስና ሚሊሻ ትብብር በቁጥጥር ስር ስለዋለው ጉዳይ እንደተናገሩት በርከት ያለ የታሸገ ውሃን እንደ ሽፋን በመጠቀም 270 ጄሪካን ናፍጣ ጭኖ ከባህር ዳር ወደ ሰቆጣ ሊጓዝ የነበረ ከባድ ተሽከርካሪ ተይዟል። ሚያዝያ 5 2014 ዓ.ም በጣቢያው ክልል ቀበሌ 8 ልዩ ስሙ ሰላም ካምፓስ አካባቢ ከምሽቱ 4 ሰዓት በቁጥጥር ስር የዋለው 6750 ሊትር ናፍጣ በህገ ወጥ መንገድ እንዳይጓጓዝ የማህበረሰቡ ትብብር ከፍተኛውን ድርሻ እንደወሰደ ዋና ሳጅን ምስጋናዊ ሻምበል ገልጸዋል። ህገ ወጥ ተግባራትን መፈጸም በህግ የሚያስቀጣ መሆኑን እያወቁ ይህንኑ የሚፈጽሙ አካላት ከማህበረሰቡና ከፖሊስ እይታ እንደማያመልጡ ማወቅ አለባቸው ያሉት መርማሪው በጉዳዩ ላይ ምርመራ መጀመሩንና ከምርመራ በኋላ በፍርድ ቤት ስለሚሰጠው ውሳኔ ለህብረተሰቡ እናሳውቃለን ብለዋል። ከዚሁ ጋር በተያያዘ ወንጀልን ቀድሞ መከላከል በሆነው የፖሊስ ተቀዳሚ ተግባር በርካታ ህገወጥ እንቅስቃሴዎችን መቆጣጠር ተችሏል። ከሰሞኑም በህገወጥ መንገድ ሲጓጓዝ የነበረ በርበሬና የተሰረቀ ቆርቆሮ መያዙን የባህር ዳር ከተማ አራተኛ ዋና ፖሊስ ጣቢያ አስታውቋል። አሁንም ስዩም መኮንን።
በጣቢያው የሚዲያና ኮሙኒኬሽን ክፍል ኃላፊ ረዳት ኢንስፔክተር አዱኛው ዳምጤ ለዝግጅት ክፍላችን እንደገለጹት ቀበሌ 17 ልዩ ስሙ ኮካኮላው ሰፈር አካባቢ ሁለት ጎድ ድርጊቶችን መቆጣጠር ተችሏል። ወንጀልን ቀድሞ ለመከላከል በመሽት ወቅት በተሰማሩ የፖሊስ አባላት ክትትልም በህገወጥ መንገድ ሊጓጓዝ የነበረ 35 ኩንታል በርበሬና ለአጥር አገልግሎት የዋለን 14 ቆርቆሮ ሰርቀው ሊሰወሩ የነበሩ ግለሰቦችን ከንብረቱ ጋር ተይዘዋል። ቆርቆሮውን ሰርቀው ሊሰወሩ በነበሩ ሁለት ግለሰቦች ላይም ምርመራው ተጣርቶ በአቃቤ ህግ ክስና በፍርድ ቤት ውሳኔ ግለሰቦቹ እያንዳንዳቸው በሁለት አመት ከ9 ወር እስራት እንዲቀጡ ተወስኖባቸዋል። በህገ ወጥ መንገድ በርበሬን ሲያዘዋውሩ በነበሩ ግለሰቦች ላይም ጣቢያው ምርመራ መጀመሩን ረዳት ኢንስፔክተር አዱኛው ዳምጤ ተናግረዋል። ወደ ትራፊክ ነክ ጉዳዮች ስንሸጋገር በባህር ዳር ከተማ የሚደርሰውን የትራፊክ አደጋ ለመቀነስ የሁሉም አካላት ተግባርና ድርሻ መጠናከር እንዳለበት ተገለጸ። የከተማው ፖሊስ መምሪያ በ2014 ዓ.ም 9 ወራት ያከናወናቸውን የመንገድ ደህንነት ተግባራትን ከሰሞኑ ገምግሟል። ስዩም መኮንን። ከንብረት ጉዳት ጀምሮ በሰው አካልና ህይወት ላይ የሚያደርሰው ጉዳት ከፍተኛ የሆነው የትራፊክ አደጋ በተደጋጋሚ እየተከሰተ ስለመሆኑ መስማትና ማየት የተለመደ ሆኗል። አደጋው ከሚያስከትለው ጉዳት ለመዳንም መፍትሄ የማፈላለጉ ሂደት በባለድርሻ አካላት እየተከናወነ ቢሆንም የክስተቱ ድግግሞሽ እየባሰ መቀጠሉ አልቀረም። አደጋው ከሚያደርሰው ጉዳት ጨርሶ መላቀቅ ባይቻልም መቀነስን ትኩረት አድርጎ የሚተገበረው የመንገድ ትራፊክ ደህንነትን የማስጠበቅ ክዋኔ የሁሉንም አካላት ተግባርና ኃላፊነት እየጠየቀ መጥቷል። የባህር ዳር ከተማ ፖሊስ መምሪያ የከተማዋን የትራፊክ እንቅስቃሴ ጤናማ ለማድረግ በመንገድ ትራፊክ ደህንነት ማረጋገጫ ዋና ክፍል በኩል ጉዳዩ ከሚመለከታቸው አካላት ጋር በተጠናከረ ቅንጅት ተግባሩን እየፈጸመ ይገኛል። በከተማው የሚገኙ የአድማ መከላከል የተቋማትና ልዩ ጥበቃ እንዲሁም የልዩ ኃይል ፖሊስ አመራርና አባላት የተሳተፉበት የመንገድ ትራፊክ ደህንነት ማስጠበቅ ስራን አስመልክቶ የ2014 ዓ.ም የ9 ወር የስራ አፈጻጸም ተገምግሟል። በእንጂባራ ከተማ በተዘጋጀው የስራ አፈጻጸም ግምገማ ላይ እንደተመላከተው የከተማዋን የትራፊክ እንቅስቃሴ ለማስተካከል በተሰራው የተቀናጀ ተግባር ውጤት መገኘቱን በመምሪያው የመንገድ ትራፊክ ደህንነት ማረጋገጫ ዋና ክፍል ኃላፊ ምክትል ኮማንደር መኳንንት አድማሱ ገልጸዋል። አሁን ያለው በሪፖርቱም እንደተገለጸው ጥሩ ነው በሚል ነው ህብረተሰቡ ምንም ፊድባክ እየሰጠን ያለ። ለዚህ ውጤት መምጣት ትልቁና ዋነኛው ሚስጥር አንደኛ በየሰዓቱ ትራፊኩን አባል የገመገምን በቁርጠኛነት መመራቱ ነው። በሌላ በኩል ቅንጅታዊ ስራችን ከሌሎች አጋር አካላት ጋር በተለይም ከመንገድ ትራንስፖርት በተለይ ከአድማ ብተናና ከልዩ ኃይል ጋርም የምናደርጋቸው ቅንጅታዊ ስራዎች አሁን ላለው ባህር ዳር ውስጥ ላለው በትራፊኩ ዘርፍ ላይ እድገት ለማሳየት አንዱ ምክንያቱም ይለን ነው የገመገም ነው። በትብብር የተፈጸመው ተግባር ለትራፊክ እንቅስቃሴው ጤናማነት የበኩሉን ድርሻ ቢያበረክትም የትራፊክ አደጋዎች ግን በከተማው ተመዝግበዋል። 17 የከባድ አካል ጉዳት ደርሷል። 4 የቀላል አካል ጉዳት፣ 73 የንብረት ጉዳት አደጋዎች የደረሰ ሲሆን በዚህ አደጋ 41 ሰዎች ደግሞ ለሞት 2,726,927 ብር የሚገመት በ72 ተሽከርካሪዎች ላይ ጉዳት ደርሷል። ላለፉት ዓመታት ተደጋግሞ ሲከሰት ከነበረው የትራፊክ አደጋ አንጻር ሲታይ ደግሞ በአጠቃላይ የአደጋዎች መከሰት ቀንሷል። ከባለፈው ዓመት አጠቃላይ አደጋ ቀንሰናል በ20%። አጠቃላይ አደጋ እዚህ ላይ ሚንስ እንዳታደርጉ እንግዲህ ቀላል አደጋ፣ ንብረት ውድመት፣ ሞት፣ ምን ነገር የሚባሉት ተደምሮ በቁጥር በ20 ቀንሰናል። በሞት አደጋ ግን ጨምሯል። የሞት አደጋዎች መንስኤ ምንድን ናቸው ብሎ ማየት ተገቢ ነው፣ ለማየት ሞክረናል። እነዚህ የሞት አደጋዎች ብዙ ጊዜ ሌሊት የሚፈጸሙ ናቸው። ችሎታ ማነስ ጋር ተያይዞ የእኛ ትራፊኮችም ደግሞ ከነዚሁ ትንሽ ቁጥር ከ13 ያላነሰ ግንባር ነው የቆየው። በእነዚህ ምክንያቶች አደጋዎች ጨምረዋል። የትራፊክ እንቅስቃሴውን የማስተካከል ሂደቱ ውጤታማ የሆነበት የባለሙያዎቹ ያለ ድካም መስራት መሆኑም ተገልጿል። ክዋኔው ተጠናክሮ መቀጠል ይገባዋልም ተብሏል። የህግ ማስከበሩን ስራ እጅግ በላቀ በፈጣን በሆነ መንገድ ነው የአስኬዳችሁት ያለ አሁን ህብረተሰቡ በደንብ ምስጋና እየሰጠነ ያለው እውቅናም ጭምር እየሰጠነ ያለው ይህ እውቅና ባለፈውም ሲሉ እንደነበረ ወቅታዊ ይሆናል የሚል ነው የነበረው። ወቅታዊ እንዳይሆን መደበኛ ስራችሁም ተግባራችሁም ስለሆነ አሁን አድማ ብተና ልዩ ኃይልም ሌላውም ሊወጣ ይችላል፣ እንደዚህ እያየ ሊያግዝ ይችላል። በመደበኝነት ግን ይዛችሁ መስራት ይጠበቅባቸዋል። ሴቶች ልጅ የሚያጠቡ ሴቶች
እስከምሽቱ 2 ሰዓት ቆመው እየሰሩ ያሉበትና ወይዶ በተመሳሳይ ደከመኝ ሰለቸኝ ሳይል በርካታ ተግባሮችን በሁሉም ጣቢያ አሁን ባለው ሁኔታ እየተሰሩ ያሉ ስራዎች ለኔ ትልቅ ነገር ነው። በዚህ እንቅስቃሴ ደስተኛ ነኝ። በዚህ ትንሽ ቁጥር እንደተባለው በጣም እጅግ ዝቅተኛ በሆነ ትራፊክ ባህር ዳር ከተማ ሸፈነን የተፈለገው ደረጃ ደርሰናል ባንልም እያደረጋችሁት ያለው ነገር እኔ መልካም ነው። አሁን ያለውን ግለት የበለጠ አስከትሎ የጎደሎቹም ደግሞ የበለጠ ቀንሶ ለመሄድ ከፍተኛ የሆነ ስሜት ቁርጠኛ ነው ያለን። እሱን ተነጋግረናል፣ ለማስቀጠልም እንችላለን። በዚህ በኩል ግን ያገዙን ያሉ ልዩ ኃይልና አድማ ብተና ትልቅ ምስጋና ሊገባቸው ይችላል። የክሊ ጣቢያ ነው የክሊ ነው ቀጠናው ሳይባል ሁሉም ባንድ በህብረት መስራት ነው ሊቀንሰው የሚችለው እና ባንድነት ያው ልዩ ኃይሎችም አድማ ብተናዎችም ቪአይፒዎችም ከኛ ጋር አንድ ላይ ከሆነ ሁሉ ወንጀልም ይቀንሳል፣ አደጋዎችም ሊቀንስ ይችላል። በህብረት ለተናጠል ነው ብቻ ብሰራ ላጠና አልችልም። ስለዚህ በህብረት ሰርተን በህብረት እንደምንለውጠው ነው ቃል የተገባው። የአደጋ መከሰት ምክንያቶችን በማስቀረት በኩል የሁሉም ትብብር እንዲጠናከር ተጠይቋል። አንደኛ ማህበራት፣ ሁለተኛ አሽከርካሪዎች፣ ሶስተኛ ባለንብረቶች ህግና ህግን መሰረት አድርገው እንዲሰሩ በዚህ ካዳጋም መታደግ ነው፣ አገራችንንም ደግሞ ወደ ተሻለ መንገድ መምራት ነውና ይሄን ኃላፊነት ይወጡ። ህብረተሰቡ ያው የሚያግዘን ብዙ ነገሮች አሉ። ህብረተሰቡ ነገ መነገባ ነው ከኛ ጋር ጎን ላይ ሆኖ መስራት እንዳለበት አምናለሁ። ሊያግዘን ይገባል። በተወሰነ የሰው ኃይል ቁጥር የመንገድ ትራፊክ ደህንነት ለማረጋገጥ የተከናወነው ተግባር ውጤታማነት መቀጠል እንዳለበት ተገለጸ። የባህር ዳር ከተማ አስተዳደር ፖሊስ መምሪያ በትራፊክ ደህንነት ዙሪያ ስላከናወነው ተግባር በተካሄደው የ9 ወር ስራ አፈጻጸም ግምገማ ላይ እንደተገለጸው በከተማው ያለው ተሽከርካሪና ከነዋሪው ብዛት ጋር በማይመጣጠን የትራፊክ ፖሊስ አባላት ውጤታማ ተግባር መከናወኑን የክልሉ ፖሊስ ኮሚሽን የመንገድ ትራፊክ ደህንነት ወንጀል መከላከል ምክትል ዘርፍ ኃላፊ ምክትል ኮሚሽነር ሙንሁነኛው ተናግረዋል። የትራፊክን ስራ ባህር ዳር ከተማ ውስጥ ገመግመው ከትራፊክ የፖሊሱ ቁጥር ከባለሙያው ቁጥር ካለው ግባት ጋር አያይዤ ስለሆነ የምገመግመው ባላችሁ ቁመና፣ ባላችሁ ቁጥር፣ ባላችሁ ሁኔታ አፋጸማችሁ በጣም ጥሩ ነው ብላችሁ ገምግሙ ራሳችሁ። 272 የትራፊክ ባለሙያ የሰራው የነበረው እኔ የሚገባኝ 48ቱ እንትኑ ጭምር ነው፣ የጣቢያ ኃላፊዎች፣ የስራ ሂደቶች፣ የዞን አመራሮች ጭምር ተደምረው ነው። በእርግጠኝነት እዚህ ውስጥ እግረኛ ትራፊኮች ቢቆጠር ከ30 አይበልጥ ወይም ከ25 አይበልጥ 33 ከ9% በታች ነው እና በእነዚህ ሰዎች በዚህ በእነኚህ ባለሙያዎች ብቻ ባህር ዳር ከተማን አሁን በተለይ የኢትዮጵያ ሕዝብ ግን ባህር ዳር ውስጥ ገብቷል። አሁን በነዋሪነት በየቀኑ የሚገነባ ቤት አለ፣ በየቀኑ የሚገባ ሰው አለ፣ አታውቁትም ሰው፣ በየቀኑ የሚገባ ባጃጅ አለ፣ በየቀኑ የሚገባ ተሽከርካሪ አለ። ይህንን ቁጥር እያነሳን ስለሆነ አገልግሎት አሰጣጡን የምንገመግመው ሕዝቡንና ውጫዊ ጂኦግራፊያዊ ሁኔታውን ገምግማችሁ የሕዝቡን ዲሞክራፊ ቁጥሩን ወስዳችሁ አጠቃላይ ነባራዊ ሁኔታውን ወስዳችሁ አሁን ያለውን ባለሙያ ስትገመግሙት ነው እያገለገል ነው አይደለም፣ ጥሩ ውጤት ነው አይደለም ብላችሁ የምትለኩት። ከቅርብ ጊዜያት ወዲህ የተጀመረው ተግባራትን እስከ ምሽት ድረስ የማከናወንና ከአጋር አካላት ጋር ተቀናጅቶ የመስራት ሂደቱም የውጤታማነቱም ምክንያት በመሆኑ ሊጠናከር እንደሚገባው ምክትል ኮሚሽነር ሙሉሁነኛው ገልጸዋል። ትራፊኮች ላይ አሁን ባህር ዳር ከተማ ላይ በጥሩ አስተያየት የምሰጠው ከቅርብ ጊዜ ወዲህ እንደዚህ መስራት ከቻል ለምን በፊት ያልተቻለው የሚለው ሌላ ጥያቄ ሆኖ እስከ ሁለት ሰዓት ብቻ ሳይሆን ወሳኝ የሆኑ ቦታዎችን በጥናት ተሸፍኖ የትራፊክ ሕግና ደንብን እና እዚህ አካባቢ የሚታዩ ችግሮች ለመቆጣጠር የተፈጠረው ተነሳሽነትና ቁርጠኝነት በጣም ጥሩ ነው። ጥሩ ለውጥ ነው የመጣው። እኔ ትራፊክ ባለሙያዎችን ብቻ ሳይሆን የማመሰግነው እዚህ ልዩ ኃይሉን አድማ ብተናዎች ቁመው ዋና ዋና አስፓልቶች ላይ መፍቻ ይዘው ስርዓት የሌለውን መኪና ስርዓት ሲያስይዙ አብረው እንደ ባለሙያ ስለማይ እኔ ብታመሰግን በቅንጅት እየተሰራ ያለው ስራ በጣም ጥሩ ነው። ስለዚህ እሱ መቀጠል አለበት፣ ተጠናክሮ መቀጠል አለበት የሚል አስተያየት አለ። የትራፊክ ስራን የሚያስተባብሩ አመራሮችና ተቋማትም ለቀጣይ ስራ ውጤታማነት የሚበጅ ድጋፍና ክትትል ሊያደርጉ ይገባቸዋልም ተብሏል። ትራፊክን የምታስተባብሩ ከዞን ጀምራችሁ ያላችሁ፣ በየጣቢያ ያላችሁ አመራሮች የስራ ቁርጠኝነታችሁ፣ ተነሳሽነታችሁ አሁን ካለው በላይ እንዲጨምር ለትራፊክ ክፍሉ ተገቢ ድጋፍ የጣቢያ አዛዦች እንድትሰጡ
ሌሎች የሚመለከታቸው ተቋማት ትራፊክን እንድታግዙ የበዛኞቻችሁን ጥሩ ስራ የሚያበላሽ ሰው እንዳይኖር ተራረሙ በየጣቢያው። እኔ አሁን ትራፊኩ ከጦርነቱ ጀምሮ አሁንም ያለው ስራ በዚህ መንገድ እየተጠናከረ መሄድ አለበት። በመጨረሻም የህግ ታራሚዎችን በተለያዩ ሙያዎች በማሰልጠን የማረምና የማነስ ተግባራትን መከወን ዋነኛ የማረሚያ ቤቱ ተግባር ነው። ለፈጸሙትና ለተጠረጠሩበት የወንጀል ችግር ቆይታቸው በማረሚያ ቤት ለሚሆን ግለሰቦች ከሚሰጡ ሙያዎች መካከልም የግብርና ሙያን ማሰልጠን የማረሚያ ቤቱ ካላቸው የስልጠና መርሃ ግብሮች መካከል የሚጠቀስ ነው። በዚህ ዙሪያ የተጠናከረውን መረጃ ስዩም መኮንን እንደሚከተለው ያቀርበዋል። የአማራ ክልል ማረሚያ ቤቶች ኮሚሽን በስሩ ለሚገኙ ማረሚያ ቤቶች ለሚከውኑት ተግባር የሚውል የስልጠና ዘዴን በአዲስ መልኩ በመቀየር በተለይም በግብርናው ዘርፍ የሚሰጥን ስልጠና እያሻሻለ ይገኛል። ኮሚሽኑ ከክልሉ ፖሊቴክኒክና ሙያ ኮሌጅ ጋር በመተባበር ያዘጋጀውን አዲስ ማንዋል በተለያዩ ማረሚያ ቤቶች ለሚገኙ አሰልጣኞች አስተዋውቋል። በ30 ማረሚያ ቤቶች ለሚገኙ የሙያ አሰልጣኞች የተሰጠው የአሰልጣኞች ስልጠና እውቀት፣ አመለካከትና ክህሎትን ሊያሳድግ የሚችል የግብርና ማሰልጠኛ ማንዋልን የያዘ ነው። ስልጠናዎችን የወሰዱ የማረሚያ ቤቱ ባለሙያዎችም የታራሚዎችን ቆይታና የወደፊት ህይወት ሊቀይር ወደሚችል መንገድ እንደሚጠቀሙበት መግለጻቸውን ከኮሚሽኑ ህዝብ ግንኙነት ያገኘነው መረጃ ያመለክታል። ተመልካቾቻችን፣ ለዕለቱ የተዘጋጁ የፖሊስ መረጃዎች የተከታተላችኋቸውን እንዲመስሉ ነበር። ቀሪ የፖሊስ መረጃዎች ይቀጥላሉ። በእኔ በኩል በዚሁ እሰናበታለሁ። መልካም ጊዜ።